ያው ተገቢ ነው አስፋራስ ያቺኛው ሴትዮም ኢትዮጵያ ነች እነዚህም ተዘቀው የሚጣሉ ሰዎች ኢትዮጵያውያን ናቸው የአዲስ አበባ መስተዳድር ነው ያስመጣው አይደል የአዲስ አበባ መስተዳድር የሆነ አገር ለሚደረግ የዲፕሎማሲያዊ ስራ ሬስ አስጭኖ የማምጣት ቀጥተኛ ማንዴት አለው ይለው ከማንዴቱ አልፎ ነው ያቺን ሴትዮ ያስመጣው አይደል ጥሩ ነው እኔ ኢትዮጵያ ነች መምጣቷን ይችግር የለብኝም ግን የአዲስ አበባ መስተዳድር ማንዴቱን ወደ ላይ አንጋጦ ለውጭ ጉዳይ ሚኒስትር አሳስቦ ወጪውን ሸፍኖ ነው ያመጣት ማንዴቱ አይደለም ስለዚህ ማንዴቱ ባልሆነ ስራ ሲሰራ ነው እንደ አዲስ አበባ መስተዳድር አላውቀው እንደ ኦሮሚያ ብልጽግና እንደ አዳነች አቤቤ ነው ማየው ምክንያቱም በአዳነች አቤቤነቷና በኦሮሞ ኢንክሊኔሽኗ ነው ያቺም አጊቱ ስለሆነች ያመጣችው እንጂ ፕሪስክራይብድ የሆነ ስራ ሬሳ ከውጭ ሀገር ማስመጣት አይደለም የአዲስ አበባ መስተዳድር ስራ እሱ አይደለም ስለዚህ ልክ እዛ ሀገር ያለችዋን ማምጣት ከቻለ ደግሞ አሁንም ባይፓስ አርጎ የራሱ ማንዴት ባይፓስ አርጎ እዚህም ወጪ ሰጥቶ ሰዎቹ ተለይተው ክርስቲያኑ በክርስቲያን ሙስሊሙ በሙስሊም በክብር በዲግኒቲ እንዲቀበር ማድረግ ትችል ነበር ስለዚህ እኩል ስላልሆነ ማለት ነው ግን ያኛውን ማድረግ ትችል ነበር የትኛው መተከል ላይ የተፈጠረውን ይሄ በስካቫተር የተቀበሩትን ሰው ያኛው እንዴት አረጋች የጣሊያኑ ነው የጀርመኑ በጣም ጥሩ ጥያቄ ነው ማለት አጊቱ የአዲስ አበባ ከተማ ነዋሪ ስለሆነች ትምጣ ደምናውቅ እኔ ኳርለም ይያልኩ ያለሁት እኔ አሁን ያንቺን ሰይና የአዲስ አበባ ነዋሪ መሆኗን ነው ካንተ ነው ሰማው የተባለው ነው ያንስ ያለሁት ከኔ ጋር ታገናኘ የጥያቄ እኔ ጥያቄ አይደለም አየር ላይ ያለውን የሰማውተን አንቺ ፔጅ ላይ ያው ቨሪፋይ መሆናለበት ታጥያቄ ታስጨርሽ እንደሞ ብርም ታገኙ ነበር ምንድነው ፖይንቱ አጊቱ የምትባሏ እዛ ቦታ ላይ ተገላለች ለውጭ ጉዳይ ጻፈ ምትመጣበትና ምትቀበርበትን መንገድ በክብር ሁኔታዎችን የማመቻቸት ጥያቄ ጠየቀ የት እኔ ሳይው ጽሁፉን የአንድ ከተማ ከንቲባ ቢሮ እንዳየው ነው የተረዳሁት አንቺ ደግሞ ባልሽኝ ያ ነው እሷ ይሄ ብቻ አይደለም ወደ ላይ ስትሄጂ ያው ወደ ብልጽግና ነው ስትሄጂ በዛ ስልጣን ነው እንጂ ምን ስልጣን ኖሯት ነው የሚል ነገር ነው ያነሳሽልኝ የአዲስ አበባ የሞተ ሰው ሁሉ ያስመጣል ሰምተ ታቃለከ እንዲና አርገው ጥያቄ ልጨርስልሽ ይሄ ነው ቀደም ያነሳሽውና እኔ ደግሞ ጽሁፉ ላይም ሳይ አዛ ለምሳሌ የአዲስ አበባ ከተማ መስተዳድር ባፋጣኝ እንዲ እንዲያስመጣ ብሎ አዛ አረለም የመጣው ከጽሁፉ እንደምንረዳው ሁኔታዎች እንዲያመቻች የሚል ሐሳብ ነው የቀረበው አሁን ስገባ ማይቼ የመጣውት ማለት ነው እሱን ማመቻቸቱን አብር ያጣራ እንድንይ ነው ገባ በመሃል እኔ ጥያቄው ነው ማመቻቸቱን ስራስ ለምን ለመተከሉስ የተወሰነ አታረግ የክልል አደረጃጀት ላይ አንዱ በአንዱ ጣልቃ ይገባም የሚል የዚህ የፌዴሬሽኑ ጽንሰ ሐሳብ አለ እስካሁን ፌዴሬሽኑ እስካለበት ጊዜ ድረስ ይሄ ሊከበር ይገባል አሁን የብሔር ፌዴራሊዝም መቀጠል አለበት የለበትም የሚል ክርክር ውስጥ አይደለም ያለውት ነገር ግን እስካለ ድረስ መተከል ላይ ለተፈጠረው የቤኒሻንጉል ጉሙዝ ክልል ነው ሐላፊነቱ ወስዶ ሊያስኬድ የሚችለው እኔ የሚገባኝ እንደዚህ ነው ሬሳ ማምጣት የአዲስ አበባ መስተዳድር ስራ ነው የዩልሽ የአዲስ አበባ መስተዳድር ስራ አይደለም እኮ አሳሰበ ነው አይደል የምትለው አዙ አሳሰበ ነው እሺ በቃ ማዘዝ ምናምን ተውና አሳሰበ ለውጭ ጉዳይ ሚኒስትር ልክ እንደዛው ለሰላም ሚኒስትር ስለምን ያሳስብ ምን ችግር አለው ሰላም ሚኒስትር ነው ሰላም ሚኒስትር ነው ያልሽ ምንም ችግር የለውም አሁን ቤኒሻንጉል ይሄድ አይደለም ለሰላም ሚኒስትር አሳስቦ ሰላም ሚኒስትር ሰዎቹ በስነ ስርዓት እንዲቀበሩ እንዲያደርግ በጣም ከልብ ካለቀሰ ልክ እንደዚህችኛው ማለት ነው ማረግ ይችላል ገብቷል ስለ ሰላም ሚኒስትር ማሳሰብ ይችላል ምክንያቱም ሰላም ሚኒስትር ሚኒስትር መስሪያ ቤት ነው ውጭ ጉዳይ ሚኒስትር ሚኒስትር መስሪያ ቤት ነው ስለዚህ አሁን የአዲስ አበባ ከተማ አስተዳደርን ያነሳሽልኝ ያለሽ የኦሮሚያ ብልጽግና ስለሆነም ነው ስለሆነና ሴትዮዋም እንግዲህ አይደንቲቲዋ እንደዛ ስለሆነ ነው ሟቿ አም ሶሪ ስለሟቿ ወናስ ቼንዲ ባግን የሚያረጉትን ነገር ማለፍ ስለማልችል ነው እሱም አወራው ስለዚህ ሚኒስትር መስሪያ ቤትን አንጋጦ ማሳሰብ ከቻለ አንተ ማሳሰብ እናም ባልከው ሽኒድ ማሳሰብ ከቻለ የሰላም ሚኒስትሩን ማሳሰብ ቆኑ አሳስቦ እነዚህ ሰዎች ክብር ባለው ሁኔታ ይቀበሩ ዜጎች ናቸው እዛው ውስጥ እንኳን አዲስ አበባ ሰው ሊኖር ይችላል የግድ ቤኒሻንጉል ሚኖሩ ነው አዲስ አበባ ሰው አይደለም ማለት አይቻለም ባልከው መሰረታውን ልጅቷ አዲስ አበባ ልጅ ናት ካንተ ሰማው ዛሬ ነኝ አይ ሶሻል ሚዲያዎች ላይ እንደሷ ነገሮች እየሄዱ ስለነበረ ነው ብለንም እንወስደው ነው ብለንም ብንወስደው የአዲስ አበባ ካውንስል መጀመሪያ ነገር ሬሳ ያመጣ የማስቀበር ቀጥተኛ ማንዴት የለውም እሱ ነገር ያለው እሱ በቀጥታ ማንዴቱን ግን እንዴ ግልጽ እንድታረጊው ማለት ነው ይኸውልሽ አንድ ነገር እባክ ተባበረኝ ብሎ መጠየቅና ማዘዝ የተለያየ ነገር ነው ወልገር አሁን ስለማዘዝ አንተ ለምስቲክ ታረጋለህ በቃ ማዘዝን ሊቬት ቶ አንቺ ባልሽበት መንገድ ይሄን ስለሆነ ነው ኦኬ ማዘዝን ቶ አሳሰበን በልሽ በሱ ሊያዝልህ ማንን ማሳሰብ የውጭ ጉዳይ ሚኒስትር የሰላም ሚኒስትርን ማሳሰብ እኮ ነው ለዜጋ እስከ ቆምክ ድረስ ያው ሁሉም ሰው እኩል ከሆነ ማለት ነው ሁሉም ሰው እኩል ከሆነ ከዛ ከሀገር ዳር ማምጣት ከተቻለ እዚም ደሞ አላባካቹ እንደዚህ አይነት ነገር አድርጉና እንደዚህ እናደርግ እኔ ምን ያህል ገንዘብ ረዳለሁ ልክ ከዛ ተጭኖ እንደተመጣበት ገንዘብ
መርዳት ነው። ያ ለሰላም ሚኒስትርና የውጭ ጉዳይ ሚኒስትር የሚኒስትር መስሪያ ቤት ነው እኩል ነው ወደ ሁለቱም ማሳሰቢያ መስጠት ይቻላል ለማለት ነው። ከሰዓታችን አንጻር ተቀለል ይያርኩ እየጠየቅኩኝ ሊሂድ የመተከል ጉዳይ ላይ ሲነሳ መተከል እንዴት ታመሰቻለችባቸው አንድ ሶስት መላመቶችን አስቀምጠሻል። ካንዱ መካከል በጣም በአጽኖት ይሄ ሊሆን ይችላል የሚለውን ስታስቀምጪ የኦሮሞ ባለስልጣናቶች መተከል ላይ ፍላጎት አላቸው የሚል ሐሳብን አስቀምጠሻል። እዚህ ጋር የምጠይቀው ነገር ምንድነው? ምናልባት ጥያቄው እንዳይደራረብ አንደኛው ነገር ለምሳሌ እንግዲህ አማራ ካለ፣ አገው ካለ፣ ሽናሻ ካለና ኦሮሞ ካለ ለምሳሌ አማራዎች እንዲ በገፈ እየተገደሉ ሲመጣ የክልሉ የጸጥታና ምናም ጉዳይ ኃላፊ መንግስት ዳተኛ ከሆነ እኛ እናስገባ ልዩ ኃይላችንን ህዝባችንን እንከላከል የሚል ተገቢ ጥያቄ አንስቷል። ተገቢ ነው ጥያቄው፣ ግን ማንዴት አለው የለውም ነው ያው ቀደም ባነሳሁት በፌዴሬሽኑ ትንሽ የሚያጨቃጭቀው ማለት ነው። ይሄን ሲያነሳ ልክ ነው፣ አንቺም ይሄን ሐሳብ የምትቃወሚው ብዙ አልመሰለኝም ጽሁፎችን ሳይ። ለምሳሌ የኦሮሞ ባለስልጣናቶች አንቺ እንደምትሆን ይልግባበትና ፍላጎት አላቸው ህዝባቸው ላይ ከህዝባቸው ጋር በተገናኘ ተብሎ ቢነሳ ስተቱ ምኑ ጋ ነው? ከህዝባቸው ጋር አይደለም ከሀገሩ ጋር ነው። እነሱ ያሉት ቤኒሻንጉል ላይ ኦሮሚያ ትምህርት ቤቶችን በመክፈት እንደገና ኦሮሚያን ኢቭን አቶ ሽመልስ ባለው ንግግር ላይ ነው በህዝባችን ምናምን አይደለም የሚለው ቤኒሻንጉል ላይ ትልቅ ኢንትረስት እንዳላቸው ዲስ ሚንስ ያው የመጠቅለል የመውሰድ ነው። እንግዲህ ቱ ሰም ኤክስተንት ኦሮሞዎችም አሉ ቅድም እንዳልኩት በዛ መግቢያ እንግዲህ ያው የዶሚነንስ ዝንባሌ ያላቸው ብዬ ነው ማምነው። እኔ በማየው ነገር የምረዳው እሱን ነው። ስለዚህ ኢንትረስት አለን ብሎ እሳቸው ኢንትረስት አለን ሲሉ እንወስዳለን የሚለውን ተናገሩ ወይስ እንወስዳለን? በደንብ አድርገን እኛ ኢትዮጵያን እኮ በኦሮሞ መልክ እንሰራለን ኦሮሞናይዝ እናረጋለን ብለዋል ሰውየው በንግግራቸው። ስለዚህ ስፒሪቱን አያይዘህ ነው የምታየው። ዝም ብሎ እንዲህ ብሏል ወይ ቀጥታ ይሄ ኤሌመንተሪ ነገር ሳይሆን አያይዘን የምናየው ነገር አለ ከትልቁ ሪቶሪክስ ጋር። እንደገና እነሱ የዶሚነንስ ፍላጎት እንዳላቸው በማትክደው ሁኔታ ሰውየው አስቀምጧል። ያንን ለማለት ነው እንጂ ነውር ነው ምናምን ለማለት ሳይሆን ኢንትረስት አላቸው። ኢንትረስት ካላቸው ደግሞ እዛ ጋር አማራም አለ ኦሮሞም አለ። የኦሮሞ ብሔርተኞች ትግል ደግሞ ያው አማራን ሰሚት አድርጎ ራስን እንትን ማድረግ ነው። አንድ ሌላ ነገር ላንሳለች። የዚህ ከህወሓት ጋር በተገጠመው ጦርነት ያው የተፈጠሩ ነገሮች ይታወቃሉ እና የአማራ ልዩ ኃይልና ሚሊሻ ወደ ጦርነት ገብቶ እንደነበር ይታወቃል። በመልሱ ደግሞ ወልቃይት ራያ ሁመራ የሚባሉ አሁን በአማራ ክልል መንግስት ስር መተዳደር ጀምሯል። ይሄ የፌዴራል መንግስቱን አላስደሰተውም የሚል ሀሳብ አንስተሻል። እኔም ይመስለኛል በአንድ በኩል ሳየው ማለት ነው። ምክንያቱም ስታነሺ ምናልባት እየመሰለኝ እንዳንቺ እያሰብኩኝ ምክንያቱ ላይ ግን እንለያያለን እና ብዙ ሰዎችም እንደሱ ሲያነሱ አይቻለሁኝ። እሷን ግልጽ እንድታደርጊያት አንቺ ምክንያቱም ስታስቀምጪ ይሄ እንግዲህ ልክ እንደ ህወሓት ይላል ልክ እንደ ህወሓት ብለሽ ካልሽ የኦሮሚያ ብልጽግና ለማለት ያህል እንደሆነ ገባኝና የአማራ ባለስልጣናቶቹን በክንድ ደቁሶ ሲያስተዳድር ነው ሀገር የማስተዳድሩ ግልጽ ፍንትው ያለ ነገር የሚሆንለት የሚል ነገር አንስተሻል። የእኔ ጥያቄ የፌዴራል መንግስቱ ወይም ማዕከላዊ መንግስት በዛ ቦታ ላይ ቅሬታ ከተሰማው ከአማራ ባለስልጣናት ጋር በተገናኘ ነው ወይስ መሬቱ እነዚህ ወልቃይት ሁመራ ራያ ምናምን የሚባሉት ህጋዊ መንገድን ተከትሎ ወደ እናንተ አልተካለለም በሚል ነው የሚል እሱ መንግስት ነው የሚያውቀው፣ ግን አይመስለኝም እኔ። ምክንያቱም በህግ የሚካለል ከተባለ ህጉ ወደ አማራ እንዲካለሉ የሚያደርግ አይደለም። ምክንያቱም ህገ መንግስቱ ሲጻፍ ቀጥታ መጀመሪያ የምታመለክተው ለትግራይ ፓርላማ ነው። የትግራይ ፓርላማ ደግሞ ወደ እናንተ ይካለል እንደማይል ግልጽ ነገር ነው። እስከዛሬ የሚቆየው በዛ ምክንያት ነው። የወልቃይት አስመላሽ ኮሚቴ ሁልጊዜም ያቀርብ ነበር። ከሱ አልፏል። ግን ይሄ ነገር እንደው ለማስተካከል ያህል ህወሓት ከዚህ በፊት ይህን ጉዳይ ሪጀክት እያደረገው ስለከረመ አንድ የድንበርና ማንነት ምናምን ኮሚሽን የሚባል ተዋቅሮ የአማራ ክልል ፈቅዶ አስገብቶ የትግራይ ህወሓት ነበር እምቢ ብሎ የነበረው ማለት ነው። ይሄ ሲጠና የሚያነሳቸው ታሪካዊ ወዘተ የሚባሉ ነገሮችን አንስቶ ለባለቤቱ የማስረከብ ስራ ነው። እንዲህ ሲሆን አድቫንቴጁ እንደው ከፕሪቲንኪንግ እንዳይኖር አድቫንቴጁ ምንድን ነው? በሰላማዊ መንገድ እንዲህ ቢጠናቀቅ የአማራ ክልል ላይ ለወደፊቱ ጥያቄ አይነሳም። ህወሓት በጉልበት ነው የወሰደው፣ አማራም ጉልበት ሲያገኝ አስመለሰ ይላል የሚለው እሱ ላይ ልክ ነህ። በፓርሻሊ እሱ ላይ እስማማለሁ፣ ግን ምን አለ መሰለህ፣ እሱ ማይሆንበት አማራውን ሰጥቶ አሁን ኮሎኔል ደመቀን ካዳመጥክ የሚሉት ምንድን ነው? ሰጥተን አንለምንም። ምክንያቱም እዚህ ሀገር መተማመን የለም። አሁን ሰጥተህ ወጥተህ ህግ የሚያከብረው አማራው ብቻ መሆን የለበትም። ሰጠውኝ ከዚያ በህግ ይምጣልኝ ብሎ ቢወጣ እኔ ነገ እርግጠኛ አይደለሁም ምን ሊመጣ እንደሚችል። ምን ሊባል ይችላል? አይ ህጉም ያዘው በትግራይ ፓርላማ ስለሆነ በዛው መሰረት ሂዱና ለፌዴሬሽን ምክር ቤት አቅርቡ የሚል ነገር ሊመጣ ይችላል። አንደኛ ደግሞ የመምጣት ፕሮባቢሊቲው ከፍ ያለ ነው።
ለምን ብትለኝ እኔ ባስተሳሰብ ይሄ sultani ያዞ የኦሮሚያ ፒፒና የትግራይ ፒፒም ሆነ ህወሓት አማራን በተመለከተ ያላቸው ይታ አንድ አይነት ነው ብዬ ነው ማስበው ነኝ። ስለዚህ ለአማራ አድቫንቴጅ ላይመታ ይችላል አንደኛ። ሁለተኛ በግልጽ በምን አወቅሽ መተማመን ይለምላልከው መተማመን አብረው ያመጡትን ለውጥ የኦሮሞ ፒፒ ምን ብሎ ነው የሚያስበው? እኔ ቁማር በልቼ ነው ብሎ ነው የሚያስበው። ስለዚህ እንዴ ተባለ ህዝብ ቁማርተኛ ነኝ ያለና አካል ማመን አይጠበቅበት። ፌደራል መንግስቱ አሁን ለምሳሌ ካሬው ቢባል መሬቱን ለትግራይ ይሰጣል ነው ስጋቱ ምንድነው? ምክንያቱም ለትግራይ ይሰጣል ሳይሆን ይሁን ሪፍረንደም ነው የሚለው ህጉ ምንድነው የሚለው ሪፍረንደም ይደረጋል። ከሱ አለፈ እኮ እኔ ቀደም ለማስተካከል የገባሁት ከዚህ ማለፈ ማለት ምን ማለት ነው? ይወደ ሪፍረንደም ምናን የሚባሉ ጉዳዮች ለምሳሌ አስፈሮውበታል ኔቲቭ የሆነው ነው አማራ። ስለዚህ ሪፍረንደም ማረጋት ይችላልና ጀስቲስ ከዛ ማግኘት አትችልም። ከዛ በኋላ ግን አንድ ሶሉሽን መጥቶ ነበር የድንበርና ማንነት ኮሚሽን የሀገር ሽማግሌዎች ታሪክ አዋቂዎች ቦታው የማን ነበር የሚሉትን አልቲሜት ፓወር ተሰጥቷቸው ሾሙማን ነው እነሱ ነው ሾሙማን የፌደራል መንግስቱ በማን ነው የሚመረው? አሃ እነሱ ነው ቁማርተኛ ነኝ ባሉ አካላት። ኦኬ ስለዚህ አምን የሚያማራ ህዝብ ያለማመን መብት አለው። ኦኬ እሺ ቆንጆ። የመጨረሻ አንድ ጥያቄ የኢሃዲክ ፓርቲ ሊዋሃር ሲል ደጋፊው ነበርኩ የሚል ሐሳብ አንስተሻል ብልጽግና ማለት ነው። ከዛ በኋላ ግን የመጀመሪያ ስጋት ተስፋዬን ያጨለመው ነገር ከሰሙ ተነስቼ ነው የብልጽግና ፓርቲ የማን የኢትዮጵያ ምናን የለውም የሚል ነገር ተነስተዋል። ለምንድን እዚህን ያል ስሙ ያስጨነቀሽ የሚለው ለማንሳት? ለምን ያስጨንቀኝ? ኢትዮጵያ እኮ ይውለ ለምሳሌ እንደውም ነው አሁን ይሄን ጥያቄ ስታነሳለ ብያስቁ ጥያቄ ምንድነው? ለምሳሌ አሜሪካ ነገር ዲሞክራትና ሪፐብሊካን ፓርቲ አለ። ቀጣይ ጥያቄ እዛው ውስጥ አሜሪካ የሚል ስም የለም። እነሱ ባያረጉ ችግር የለውም። ምክንያቱም ስቴት ፎርሜሽናቸው በጥሩ ሁኔታ በቃ አሜሪካ የሚለው ነገር በእያንዳንዱ ሰው ልብ ውስጥ ያለ ነው። ስለዚህ አሜሪካ ባትል ብትል ችግር የለውም። ኢትዮጵያ ግን አገረ መንግስቷ ተመስርቶ ያላለቀ ገና አጨቃጫቂ ሀገር ነች። ስለዚህ የአገረ መንግስት ምስረታው ኢትዮጵያ የሚለው ነገር በብዙ ሰው ልብ ውስጥ የምታጸነው በኔሚንግም ጭምር ነው፣ ብቸኛ ነው ባይሆንም። እሱ ላይ አንድ ነገር ላንሳለሽ። ለምሳሌ በዓለም አቀፍ ደረጃ አሁን አንቺ ያነሳሽው የዩኤስኤ ተሞክሮ ሪፐብሊካንና ዴሞክራት ይባላሉ፣ አሜሪካ ከፊት የለም። አሁን አንቺ ባልሽው መስመር ልተወሱኛል። ወደ አፍሪካ ነኝ። አፍሪካን ናሽናል ኮንግረስ ኤንሲ አለ ደቡብ አፍሪካ ላይ፣ ሳውዝ አፍሪካን ምናምን ብሎ አይቀጥልም። ኤንሲ ስታንድስ ቱ አፍሪካ። አፍሪካ ማለት መቼም ሆል አፍሪካ አህጉር አይሆንም። ቅድም ባነሳሽ ላይ መቀ ሀገሪቱን እንዲወክል ነው አይደለ? አፍሪካ ሲል እኔ አሁን የማስበው 54 55ቱን አህጉር ነው ላስብ የምችል። ሳውዝ አፍሪካ ውስጥ የተደረገ ፓርቲ ለ54ቱ ብለ እምታስበው? ይኸውልሽ እሱን እኮ ተረዳ ነው እያልሽኛለሽ። ስም አንብበሽ አይደል ብልጽግና ፓርቲ ለምን ሆነ ለምን ኢትዮጵያ የለውም አይደል እያልሽኛለሽ። የተቀመጠ የተጻፈ ነገር እንዲሳስ አፍሪካን ናሽናል ኮንግረስ ብዬ ባይ የሳውዝ አፍሪካ ነው ነሰሰርሊ ብዬ የማስብበት ምክንያት የለኝም። ከስሙ ነው ሌላ ለምን ማውቃ አለባ? ያው እንግዲህ ፈርዘር እውቀት ያስፈልገው ይሆናል። ላምጣልሽ ሌላ ደግሞ ለምሳሌ እዛው ብሉ ፓርቲ የሚል አለ። የት? እዛው ሳውዝ አፍሪካ ውስጥ ምናልባት ከዚህ ከኤንሲ ወጣ የወጣቶች ሊግ ብሉ ፓርቲ የሚል አለ። ሳውዝ አፍሪካን የሚል የለውም። እኔ ብዙ ልጨቃጨቅሽ ፈልጌ አይደለም በዚህ ጉዳይ። ችግር የለውም። ኬንያም ላይ ደግሞ እኔ ጁብሊን ፓርቲ የሚል አለ፣ የመንግስቱ ማለት ነው። ሀገር ውስጥ ስትመጪ ከዚህ በፊት በ97ቱ የቅንጅት ለአንድነትና ለዴሞክራሲ፣ ሰማያዊ ፓርቲ፣ ህብረት ለአንድነትና ለዴሞክራሲ ወዘተ ያለ የሚሄድ በርካታ ፓርቲ አለ። እኔ ነገር ነጠለሽ ማየት ትችያለሽ ብዬ በግሌ ስለማምን ስሙ የዚህን ያህል ለምን አስደነገጠሽ? እዛ ጋር ተስፋ ቆርጠሽ ተስፋ በቆረጥሽበት ነገር ላይ ለመረዳት መሞከር ችግር አይፈጥርም ወይ? አይ እኔ አሁን አንተ ባልከው በተካበደው መንገድ ሳይሆን ጥያቄ ፈጥሮብኛል ነው። ከዛ በኋላ ግን ፕሩቭ ያደረገልኝ ስራቸው ነው። ግን አንድ መርሳት የሌለብህ መመሰለ ኬንያ በህገ መንግስቷ ዘር ፌዴራሊዝምን ወይም የዘር ፖለቲካን ህገ መንግስታዊ አድርጋ የሀገረ መንግስቱ ነገር ጥያቄ ውስጥ የከተተች ሀገር አይደለችም። ሳውዝ አፍሪካም እንደዛው የነጭ የጥቁር ጉዳይ አለ እንጂ ሳውዝ አፍሪካ ትፈራርስ ትበታተን የሚል በህገ መንግስት 39ኛችሁም ነው 80 ምናምናችሁም ሳታስቧን ኮንዲሽነሊ መገንጠል ትችላላችሁ በሚል ህገ መንግስት የሚተዳደር አገር የለም። አሁን ከጠራቸው ሰዎች ውስጥ አገራት ውስጥ ማለት ነው። ማየት ያለብህ ስፔሲፊክ ፔኩላሪቲስ አሏት ኢትዮጵያ። የመፍረስ አደጋ ከዩጎስላቪያ ቀጥላ የመፍረስ አደጋ ውስጥ ያለችው ሀገር ናት። እነዚህ መጣራቸው ሀገሮች ኮንቴክስታቸው የተለየ ነው። እነ ሰማያዊ እነ ምናምን ላልከው እነሱ አንደኛ ነገር ኢትዮጵያዊ ፓርቲዎች ናቸው፣ መጀመሪያውኑም ህብረ ብሔራዊ ናቸው። ይሄ ግን አኖሊ ሀውልት ሲያሰራ የነበረ ሰው ነው። ለምሳሌ ዶክተር አብይ አሁን ስልጣን ያዘው ሱሲ ያለው አቶ ለማ ማን እንደሆነ ይታወቃል። ሌሎቹም የአማራ ብሔርተኞች ናቸው። ግን ሲባል እነሱ ጋር ብቻ ትሄጃለሽ? አሁን የሱማሌ ጋር ልቀጥል ስል መሀል ገባህ። አሁን እኔ የአማራ እያልኩ ነበር፣ መሀል ስለገባህ ነው። እንግዲህ የአማራ ፓርቲዎች አሉ፣ የሱማሌ ፓርቲ አለ። ሁሉም ምንድን ነው የሚያደርገው? የእኔን ጥያቄ የእኔን ብሔረሰብ ጥያቄ ያልመለሰች ኢትዮጵያ ገደል ትግባ ነው የሚለው። እንደዚህ በግልጽ የሚባልበት ሀገር ነው ያገር
ትልቅም ትንሽም ፖለቲከኛ አክቲቪስቱም ፉት ሶልጀሩም ምኑ የሚለው ነው የዘር ፖለቲካ ስለዚህ ከማንም አገር በላይ ኢትዮጵያ ያለችበት ሁኔታ ላይ ኢትዮጵያ የሚለው ነገር has a meaning የኦሮሞ ብልጽግና አፍሪካ አፍሪካ የሚለው አማራ ለማሸማቀቅ ነው የሚል ሐሳብ አንስተሻል የምጭርሻ ጥያቄ ነው ሊሆን የሚችለው አማራ ምን ባጠፋ ይሽማቀቃል የሚል ሐሳብ አለኝ እኔ ለቁራሽ መሬት ብሎ መናን የሚሉ የሰሞነኛ ጉዳዮችን መታጣቅሽው ነገር አለ ነገር ግን ይሄ የአፍሪካ የሚለው ፕሮጀክት በተለይ የምስራቅ አፍሪካ ሆርኑንና ምስራቅ አፍሪካን ጠቅላይ ሚኒስትር አብይ ስልጣን በያዙ ማግስ ፕሮፖዝ ካደረጓቸው ጉዳዮች መካከል ትልቁ ነው አማራ ደግሞ ከመሬት ጋር አሁን እየተያያዘ ያለው ከዚህ ከወልቃይት ከራያ ወዘተ ከሚባለው መሬት ላይ የቅርብ ጊዜ ታሪክ ነው ይሄ ፕሮጀክት ቀዳሚ ሆኖ ሳለ እዚህ ጋር መጥቶ ነገሩን ማስፋት ሰፍቶ ጀጅ ለማድረግ መሞከር ለዚህኛው ፓርቲ ያለን ጥላቻ የሚያሳይ ነው የሚል ነገር ያነሳሉ ምናልባት አሁን ይሄ ፓርቲ በጣም ካቅም በታች ሆነ ፓርቲ ስለሆነ እጠላው ዘንድም ይከብደኛል አሁን ህዋትን በጠላ የተሻለ አቅም አቶ መለስ ነበራቸው እያወቁ ነው እንዲሚያረጉት ብዬ ስለማስብ መጥላት እንኳን ባይሆን አዝን ነበር ባቶ መልስ ላይ እነዚህ እንደው ባለዋቂነታቸው አዝናለሁ እንጂ አልጣላም ለምን እጣላለሁ እኔ ምንም ያስጠላኝ ጉዳይ የለም ያው ባለዋቂነታቸው ነው ማዝነው እንጂ ጥላቻ አይደለም እንደው አቶ መልስን ያወቁ ነው እንዲሚያርጉት የሚል ነገር ነበርኝ ምርር ያለ ነገር ነበርኝ ከነዚህ ጋር ምርር ያለ ነገር የለኝም አገሬ ታሳዝነኛለች እንደው በእነሱ እጅ መግባቱ አላዋቂ ናቸው ስታንዳርድ ያሟሉ ኢትዮጵያን ስታኒ እንደዛ ብዬ ነው ማምነው ወጥቶ የሚሰዳደው ሰዎች ናቸው የኢትዮጵያን ስታንዳርድ የሚያሟሉት ግን ምን ሆኖ ሲገኙ ነው ምን ሆኖ ሲገኙ አትሊስት ሳይሰዳደው በፌስቡክ እንደማንኛውም ተራ ህዝብ ወጥተውስ ማይሰዳደው ሲሆኑ ነው ኢትዮጵያን ያሟላሉ ምለው እንደገና ደግሞ በግልጽ ቁማርተኛ ነን በአገራችን ላይ ምን ቆምርነን አይነት ስታ ማን ነው የሚሰዳደው ማን ነው የሚሰዳደው ማን እንደሚሰዳደው ማለት ሀገር እየመረ ያለው ብልጽግና ነው አይደል ብልጽግና ማለት የሁሉም ድምር ነው ሀገር የሚመረው ገባኝ በብልጽግና ውስጥ ያሉ አንድ ሴክተሮች ምናልባት መሰዳደብ ብለን መንገልጻቸው ሰዎች ሐሳባቸውን ሪፍሌክት ያደርጉ አንድም ሰው እንዲሰዳደብ ግን ያልሻ ለምሳሌ መሰዳደብ ሳይሆን የመንግስት ባለስልጣን ስከሆነ ድረስ ያንን እኔ መለካው በእናክሊሉ አጥቶል በእኔ ለማደረሳ ደረጃው ነው ኢትዮጵያዊ ሊደርስ እንደዛ ነበር በጣም አገር ላይ ትኩረት የሚያደርጉ የመለኪያሽ ጉዳይ ምናልባት የኔ መለኪያ ነው ያ የራሴ መለኪያ ታንኪ የመጨረሻ ጥያቄ ኢትዮጵያዊነትን እንድትረጃዋለሽ አንቺ ኢትዮጵያዊነትን የምረዳው ነኝ ሁሉንም ኢትዮጵያዊ እኩል ወገኔ ነው ብለህ ስታስብ የሁሉም ኢትዮጵያዊ ሞት የሁሉም ኢትዮጵያዊ ስደት የሁሉም ኢትዮጵያዊ ጉስቁልና እኩል እንደሆነ መረዳት ስትችል ነው መጀመሪያው ያ ነው ሁሉም ኢትዮጵያዊ አይነህ ልክ ከሆነ እውነት ኢትዮጵያዊ ነኝ ካልክ ኢትዮጵያዊ ሁሉ የሚኖርበትን የህይወት የስታንዳርድ ደረጃ ብታይ ተመሳሳይ ነው አንዱ የተጠቀመ አንዱ የተጎዳ አርገ ካሰብክ እዛ ጋ ነው በሽታው ኢትዮጵያዊ መሆን ማትችለው እዛ ጋ ነው ባንዱ ላይ ቂም ይዘ ባንዱ ላይ ልጉዳው ብለ ያንዱ ሞት ምንም አይመስል ኮንክ ኢትዮጵያ አይደለም ምናልባት ግን ኦኬ ምናልባት አሁን ለምሳሌ ከሁሉ በተለየ ለሁሉም ቆማለው ነገር ግን የአማራ ህዝብ በሚገባ የተጎዳ ስለሆነ በቆም ብዙ አይገርምም ለዚህ ህዝብ የሚል ነገር አንስተሻል ነችግሮችን ሁሉ ግን ውጫዊ ከማድረግ ይልቅ ቆም ብሎ ማለት አሁን የሪቶሪክ የትርክቱንም በተመለከተ የቱ ጋ ነው ክፍተት የነበረው በምንድን ነው የተበላሸው የአማራ ህዝብ እንደዚህ እንዲታይ ያደረገው ነገር ምንድን ነው የሚለውን ነገር ሰርቶ ይሄን ህዝብ ማለት በመሰዳደም መፍቴ አክቲቪስቶችም አታመጡለትም ለአማራም ህዝቡነት ለመናገር ነገር ግን ይሄን ህዝብ የሚጠቅመው በዚህ በዚህ መንገድ ችግሩ ይሄ ነው ከዚህ በፊት እንዲታሰብ ያደረገው ይሄ ነው ብላችሁ ያስቀመጣችሁት ነገር ምን ነው መጻፍ ጽፍ ያለው ይልኩ ነው 5 አመት የፈጀ ፕሮጀክት ወስጄ መጻፍ ጽፍ ያስቀምጫለሁ ማረግ ምችለው እኔ ምችለው መጻፍ ነው እሱን አስቀምጫለሁ ኦኬ እሺ እዚህ ድረስ መጣሽ እንዲያብረሽኝ ስለቆየሽ ከልብ አመሰግናለሁ። የተከበራችሁ ተመልካቾቻችን ከመስከረም አብራ ጋር ያደረኩት ቆይታ የተከታተላችሁትን ይመስል ነበር። ሳምንት ደግሞ በሌላ ርዕሰ ጉዳይ እንገናኛለን። ዘላለም ድረጀ ከመላ ስቱዲዮ ባለሙያሽ ጋር ውይይቱን እየመራው አብራያችሁ ቆይታ አድርጌያለሁ። እስከ ሳምንት መልካም ሳምንት ይሁንላችሁ።